Ha! Nick, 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 አዳነነሽው ባላለው የርክን ቀበለ የሰብል ለማትና ተበቃ ባለማያ ነኝ በዛሬው ለት ያርፋደር ባላቾ ጄቲን በስንዴ ሰብል ላይ ፓላስ ኬሚካል እንዴት እንደሚረጭ አረጫች ስለምን ላይ ከመጀመሪያው እስከ መጨረሻው በጥሞና ተፈታተሩ። ደና ሰላም ነው ጋሻለ ፓላስ ሚባል ጸራረም ገዝቻለሁ። ያው አልባሳት በሙሉ አዘጋጅቻለሁ። ውሃ መበጥበጫ ያው መርጫም ይጄ መጥቻለሁ። እንግዳው ሳንት ያቄም ጠይቀ ያው አባላቸው ያንተ መሬት ምን ያክል ሄክታር ናት? ምን ያክል ውሃ አቅርባል? ምን ያክል ደግሞ ፓላስ ኬሚካል አቅርባል? መሬት ያው አንድ ገመናት ለሽ አንድ ገመድ 125 ሚሊ ሊትር ፓላስ አዘጋጅቻለሁ። ለዚህ መበጥበጫ የሚሆን ደግሞ 50 ሊትር ውሃ አዘጋጅቻለሁ። እዚህ ርጭት ያው ያመጣውትን እቃ ያው ላሳያለሁ። ቁጭ በልና አንዩ። አዘጋጃቸው ግባቶች አንደኛ የጓንት ነው። ይሄን ጓንት ይሄው አዘጋጅቻለሁ። ሌላ ሁለተኛው ይሄ ፓላስ ኬሚካል ይባላል። ይሄ ፓላስ ኬሚካል ያው ለዚህ አንድ ገመድ መለኪያ 125 ሚሊ ሊትር ማለት ነው። ለዚህ መለኪያ ያው ይሄ ቁጥር ስላለ በዚህ በቁጥሩ እየለካ እናረግበታለን ማለት ነው። ይሄ ደግሞ ከዚህ ያለ እየለካን በፎች ምን ጨምሮ ማለት ነው። አዎ ይሄ ደግሞ የአይን መነጽር ነው። ይሄንን ባይን ለማረግ አው ሄሎ ማይን መነጽር ያልኩ ተከከነ ይሄን በመሸፈንበት ኬሚካሉ አይነስ ጋር እንዳይጎዳው ይሄን ለብሳለን ማለት ነው። አው ይሄ ደግሞ ላፍና ላፍንጫ እንዳይገባ ይሄን ደግሞ በዚህ ለብሰዋለሁ ማለት ነው። ሌላው ላፍና ላፍንጫችን እንዳይገባ ኬሚካሉችን ላፋችን ላፍንጫችን ሸፈነን ርጭት እንጀምራለን ማለት ነው። አው ሌላው ቱታ ደግሞ እዚህ ይሄን ቱታም እንደዚሁ እንትን ማለት ለብሰዋለሁ ማለት ነው። ሌላኛው ደግሞ ቦት ይሄን ቦት ያው ለብሰዋለሁ አሁን ይሄን ስለለበሱት ይሄን አርጌ መርጨት ይቻላል ማለት ነው። ያው ትክክለኛ እንደዚህ ነገሮች ያው ቱት ያስፈልጋል። ቦት እንዳስፈልን ያልኩን ያስፈልገናል። ይሄ ካረግነ በኋላ ይሄንን መሳሪያ ሁሉንም አቅርበናል። አሁን እነዚህን ለብሰና ወደ ተግባር እንገባለን ማለት ነው። ተጨማሪም እንግዲህ ያው ለዚህ እንትን መርጫ መሳሪያ ይሄው እዚህ የመርጫ ወይም ጀሪካ ማለት ነው። ይሄው እዚህ ያው እንደምታዩ ውሃም ያው በጀሪካ አቅርቤያለሁ። እንግዲህ አጠቃላይ ሁሎችን መሳሪያዎችን አንተ አዘጋጅተህ አቅርበሃል። አሁን የመሳሪያ አቅርበህልኛ ሁሉንም እያየን ነው። ርጭት ከመጀመራችን በፊት አሁን ቀጥታ ውሃውንና ኬሚካሉን የምንቀላቅለው ወይስ ተመጀላ የምንቀጥለው ነገር አለ? ተመበጥበጣችን በፊት ኬሚካሉ እኛን ስለሚጎዳ አልባሳት ነው በፊት ምለብስ። ያው እንግዲህ ምለብሰውን ታያለህ ማለት ነው። ያው ለብሼ ጨርሻለሁ። ኬሚካሉ በግሬ እንዳይገባ ያው በላይ ነው
ቱታው መለብስ አዎ አንተ እንዳትገኝ ይሄ ነው ካሉ ተቆርቆ እንደገና ይሄን በትክክል ልቀርገ ለወራድ ወራድ ተርከፋለ አዎ አዎ ይሄ ደግሞ ባይኔ እንደገባ ያን መነጽር ነው ይሄን ያ እንደዚህ አርጋለሁ ይሄ ደግሞ ባፍና ባፍንጫ እንዳይገባ የአይንና አፍንጫ መከላከያ አጣን ትርፍ ትክክል አርከይ ከጥን ተርከፋለ ማለት ነው አዎ ይሄን ተዝ በመቀጠል ደግሞ የእጅ ጓንት አንጥሩ ከዛ ጓንት እንትቀጥላለ ማለት ነው ወይ ካደረግነው በኋላ ኬሚካሉ እጃችን ላይ ምንም ጉዳት አይደርስብንም ማለት ነው። እሺ እንግዲህ ቀድም እንዳየው ሁሉ እቺ አንድ ገመድ መሬት ወደ 3 ከፍያት አለው ለዚች 3 ለተከፈለች መሬት ደግሞ በ3 መርጫ አስፈልጋታል ለዚች በኬሚካል የተቀላቀለ ውሃ ይረጫል ማለት ነውና ተደርኳው ጓብራቸው ግራስ መሬትን ከ3 ለመክፈል ተጠቀመታው ምንድነው አንደኛ ለምሳሌ 3 መርጫ ከ3 ከፍለ መሬታችንን ኬሚካሉና ውሃ ትክክል ሙሉ በሙሉ እንዲደርስ ለሚያስፈልገን አሁን ታረግና ውሃውን ከዛ ደግሞ ኬሚካላችን እንቀጣለን ማለት ነው። እሺ እም መሬት ያው አንድ ገመናችን አንድ ገመድ ወደ 3 ለክቻለሁ ከዛ በኋላ ይሄን ኬሚካሉንም ወደ 3 42 42 ሚሊ ሜትር ላንዱ ያደርሳታል በዚህ 3 ነው ምረጨው ለያንዳንዷ ወደ 3 ይረጨዋት የከፈሏትን ለካለው ግማሽ ዋር ይያለው በታች አሁን ደግሞ በላይ ግማሽ ሆናል ስለዚህ በዚያ መልኩ ይቀላቀላል ማለት ነውና ሰልና ዋብራቸው መሬትን ከ3 ከፍለያታል አሁን ደግሞ ኬሚካሉን ከ3 ከፍለና ባንዱ በ17 ሊትር በሚይዘው 42 ሚሊ ሊትር ቆጥ ጨምርና ማለት ኬሚካል ተጨምርና ከዛ ወደ ርጭታ ስለተዳለ ማለት ነው እንጂ አንተ ግጻት ተከክናቸው ማለት ነው አሁን በቃ ኬሚካሉ አንድ 42 ሚሊ ሊትር ታረጋለህ 42 ሚሊ ሊትር አረጋለሁ ማለት ነው አሁን ይቀላቀላል ማለት ነው በቃ 42 ሚሊ ሊትር አርጋን ማለት ነው ከዛ ልክ ተነሰና ተራጭ ጭምራለ ማለት ነው ተቀላቀላለ ኬሚካሉ ማለት ነው ታዲያ ግማሽ አርጋለሁ ግማሽ ውሃ ደግሞ አሁን ለማድረግ ሳደርግ መድኃኒቱና ኬሚካሉና ውሃው ይቀላቀላል ከዛ በኋላ መርጨት እንጀምራለን ማለት ነው በዚህ እንትን 42 ሚሊ ሜትር አርጌበታለሁ በግማሹን በስሩ አርጌያለሁ በማል መዳኒቱን ኬሚካሉን ቀጥዬ ደግሞ ያው ይሄን እንግዲህ ሞልቻለሁ ውሃ አሁን የመጨ ስራ እንሰራለን ማለት ነው። አዎ ወበላችሁ ትክክለኛ ያልካችሁ ነገሮች ያው መጀመሪያ ደረጃ እንግዲህ መሬትን ከሶስት ከፍለሃል ከሶስት ከከፈል በኋላ ለአንዷ መርጫ እቺ 17 ሊትር ሆነ የምትይዘው ያስፈልጋት ደግሞ ፓራስ ኬሚካል ደግሞ 42 ሚሊ ሊትር ነው የሚያስፈልገው በመጀመሪያ ደረጃው ግማሽ ውሃ አድርጋል ከዛ ኬሚካሉን አድርጋል በመጨረሻ ሞልተናል አሁን ከነ ጨርሳል ማለት ነው። አጠቃላይው ያንተ እነዚህ ነገሮች ሁሉችን አዘጋጅተሃል መሬትን ከሶስት ከፍለሃል ውሃው ተከፍሏል ሁሉ ነገር ጨርሳል አዘጋጅተሃል ይሄን ተሞክሮን ደግሞ እንግዲህ ያው ለኔ አካፍለኛል አሁን ወደ ርጭት መግባታችን በፊት የሚያስፈልገ ነገር አለ ወስቀተ ወደ ርጭት መንገባው ደርጭ ተመግባታችን በፊት ተመግባቴ በፊት የማረገው ጥንቃቄ አለ መጀመሪያ የአልባሳቴን በትክክል መልበሴን ማረጋጋት አለብኝ እኛው ያው የንፋሱን አቅጣጫ አይተን ተከትለን መርጨት አለብን በተጨማሪም የውሃውንና የኬሚካሉን መጠን በትክክል መጠቀም አለብን እንደነገሩ ሁሉ ያው ንፋሱ ከዚያ ወደዚህ ነው የንፋስ አቅጣጫ ነው ተከትለን ምንረጭ አሁን አሸክመኝና በዚያ እንደና ወደታች እየረጨን እንወርዳለን ማለት ነው። እሺ ግራውስ አሸክመና ወደ ርጭት ተከታተለን ማለት ነው። የታሰው ና ምልክት አድርግልኝ የረጨው ነው።
አሁን በዚህ የረጨን ያለ ነው ንፋስን ተከትለን ስለሆነ ያው እኛን እንዳይጎዳ ማለት ነው። ጥሩ ነው አብራቸው በቃ ንፋስ ተከትለን በዚህ መሰረት አጠቃላይ እንረጫለን ማለት ነው። ታጅራቱ በዚህ ያውጣ ቢላል እንደማድክ እንዳይቀርብን አሰደው ይያርክ ይርቀን ይሄዳል ማለት ነው። ሰራን ፈጣችን እና ፈጣን ከተለና ይርቀ ይሄዳል ማለት ነው። ቂጣቱ ቀጥ ለወጣው ነው። ታርጋ እሺ እንግዲህ ለጋሻራና ሆነ እቺን አንድ ጀሪካ ወስተች ካሉ አድረስ አደርሳታለሁ። ብትሰርም ደግሞ ደጋግማታለሁ ማለት ነው። ያው ትክክል ነው ባብራችን። መጀመሪያም ያው መሬቷን ከፎ ስለከፈናት ይቺ 17 ሜትር ውሃ ለዚች መሬት ብቻ ነው የምትሆነው። መጀመሪያ በዚህ ካደረስ በኋላ ስትሰር ደግሞ ትደግመዋለህ ማለት ነው። ይሄን ወደ 3 ሜትር ተከፈለ ቀደም ብያለሁ። በዛ መሰረት አንዷ ጀሪካ ለአንዷ 3ቱ ጀሪካ ለ3ቱ ይሆናል። እቺን አንድ ገመድ ለዚህ አርጌ ረጭቼ ጨርሳለሁ። አዎ ፍክና ባብራቼ ያው እንደ እንደገለጥ መሬቱን ከተሰፈላታ እቺን ከተሰፈፈከን ደግሞ አንዷ ጀሪካን ሙሉ በሙሉ ለዚህ የትመረት ቢከፍል ይረገም ከፈጃትና ሙሉ በሙሉ አጠቃላይ እቺን አንድ ገመድ መሬቱን ጨፍታለ ማለት ነው። አዎ ባቸው እንግዲህ ተሞክሮ በጣም ደስ የሚል ነው። ምናልባት ግን ከሌሎች ጸረ አረም ኬሚካሎች የተለየ ፋናስ እንድትጠቀም ያደረገ ጥቅሙ ምንድን ነው? የተለየ ማለት አሁን ቲፎርዲ እና ሌሎች ነገሮችን የአረም መከላከል እንጠቀማለን። ነገር ግን አንተ ፋናስ እንድትጠቀም ያደረገ በዋነኝነት ጥቅሙ ምንድን ነው? አሁን ፋናስን በመጠቀም ከዚህ በፊት ተጠቅመዋለሁ። የሳር ዝርያ አላቸው። ለምሳሌ የቆቅ ሳር፣ የውሻ ዳጉሳ፣ ሙጃ እነዚህ ቲፎርዲ ያጠፋቸው ነበር። ፓላስ ግን ሁሉንም ይቆጣጠራል። ስለዚህ ምርታችን ይጨምራል ማለት ነው። በዚህ አይነት ያው ዛሬ በጣም ጥሩ ተሞክሮ ነው ያካፈልክ ለኔ። እንዲያው አንተ ደግሞ ሪስክ ለሌሎች አርሶ አደሮች የምታስተላልፈው መልእክት አለ? ፓላስ ኬሚካልን እንዲጠቀም ምክር የምሰጠው ለማንኛውም ሰው ቅድም እንዳልኩት ሁሉ የውሻ ዳጉሳ፣ የቆቅ ሳር፣ ሙጃ የሚባለውን እንዲያጠፋ ያው ባገኘሁት አጋጣሚ ትምህርት ሰጥ እችላለሁ። አብላችሁ እንግዲህ ጊዜን መስዋዕት አድርገ በጣም ይሄንን ተሞክሮ ስላካፈልክ በጣም አመሰግናለሁ። በርታ በል። አጠቃላይችን ያ በዚያ መሰረት ጨርሳት። አመሰግናለሁ። ቻው። ፓላስ ጸረ አረም ኬሚካል ስንጠቀም መተግበር ያለባቸው የተግባራ ነጥቦች፣ አንደኛ ለአንድ ሄክታር የሚያስፈልገን 0.5 ሊትር ፓላስ ኬሚካል ያስፈልገናል። 250 ሊትር ውሃ ደግሞ ያስፈልገናል። ይህን ደግሞ ለሁለት ገመድ ለመቀየር ከፈለግነ ለምሳሌ አንድ ሄክታር ማለት አራት ገመድ ነው። 0.5 ሊትር ማለት ደግሞ 500 ሚሊ ሊትር ማለት ነው። ይህንን ለሁለት ማካፈል እንችላለን። ለሁለት ገመድ ለምሳሌ ለሁለት ገመድ ከሆነ አጠቃላይ 250 ሚሊ ሊትር ፓላስና ውሃችንን ደግሞ አሁንም እንደዛ አንላካፍለ 125 ሊትር ውሃ እንጠቀማለን ማለት ነው። ሁለተኛ የተግባራ ነጥቦች ምንድን ነው? ስንዴያችን ከተዘራ ከ25 እስከ 28ኛው ቀን ውስጥ ባለው ይህን ጸረ አረም ፓላስ ኬሚካል እንጠቀማለን ማለት ነው። ሶስተኛ የተግባራ ነጥቦች ምንድን ነው? ሙሉ አልባሳታችንን እንለብሳለን። አልባሳቱን ከለበስነ በኋላ ልክ የንፋሱን አቅጣጫ ከየት ወዴት ነው በሚለው ንፋሱን ተከትለን እንረጫለን ማለት ነው። አራተኛ መተግበር ያለበት የተግባራ ነጥብ ስንረጭ ጠዋት ሆኖ ልክ ዝናብ ከመዝረቡ ከሁለት ሰዓት በፊት መጨረስ መቻል አለብን። ፓላስ በምንጠቀምበት ጊዜ ሙሉ በሙሉ የሳር አረሞችንም ሆነ ቅጠለ ሰፊ አረሞችን ስለሚያጠፋልን ሁሉም ሰው ቲፎርዲ ከሚጠቀም ይልቅ ፓላስ ጸረ አረም ኬሚካል እየገዛ ቢጠቀም አንደኛ የሳር አረሞችንና ቅጠለ ሰፊ አረሞችን እንዳልኩት ያጠፋል። ይሄ ብቻ ሳይሆን ደግሞ ለምሳሌ አሁን እንቦች አካባቢ እንኳን ብንረጨው
ለንቦች ምንም አይነት ጉዳት አያደርስም ምርት ጭማሬም ስለሚሰጥ ሁሉም አርሶ አደር ፓላስ ኬሚካልን መጠቀም ይችላልበት በመጨረሻም 828 ነጻ ስልክ በመደወል አጠቃላይ ስለ ግብርና መረጃ ማግኘት ይችላሉ ስለደመጣችሁ ያመሰግናለሁ I'm gonna tell you.